አንዳንድ ወንዶች አሉ ከችጋው ነው አንድ ፒዛ ያዝና ስድስቱን ቁራጭ እሱ ይበላል ሁለቱን እሷ ትበላለች ከዛ ዛሬ ጋብስኩሽ አይደል ራረኩሽ አይደል ይላል ብራዘር ወነተን ሲጣሉ ደሞ ተብለው ወሪ ብራዘር ወነተን ውጣ ከዚ ውጣ የጥጃ ማሰሪያው ስሙ ነው ጉንጉን የጥጃ ማሰሪያው ስሙ ነው ጉንጉን እኔ ከወደድኳት ዝንጀሮም ትሆን ናይኔ ገላገላ ናይኔ ፍቅር አጥሮሃል ጸሎቴን ሰምቶ የልጅ ፍቅሬን ጉጉቴን አይቶ እንግዲህ ላንተ ኖራለሁ ከምንም በላይ እወድሃለሁ ያማችኋል ጤነኛ አይደላችሁ ምንድን ነው የምታስቡት የተቸገረ የለም የተራበ የለም የተገደለ የለም እናንተ ንርዳታ አንፈልግም ምናምን ያላችሁ ምትቀበጣጥሩ ኮልኮሎች ደግሞ ሶሻል ሚዲያ ላይ መጣችኋል ስለናንተ እኮ አይደለም ጥያቄ እናንተማ እንዴት ትራባላችሁ እንዴት ትጠማላችሁ እንዴት ትገደላላችሁ እንዴት ትቸገራላችሁ የሰለጠና ሀገር ላይ ይኖራችሁ ጥያቄው ዛ ስለሚሰቃየው ወገኖቻችን ነው ስለሚራበው ስለሚጠማው ስለሚፈናቀለው ስለሚታረደው ስለሚሞተው ራሳችሁ ለአንድ ደቂቃ ዛ ባለው ምስኪን ወገኖቻችን ቦታ አስቀምጣችሁ ታቃላችሁ አታቁም በታቁማ ኑሮ እንደዚህ አታስቡ እናንተ ዘረኝነት በደማችሁ ውስጥ ስላለ አምሯችሁ ጠቧል ሶሻል ሚዲያ ላይ ያለውን በሽሽቅ ትደርሱበታላችሁ ከቻላችሁ ግን መልካም ነገርን ስሩ መልካም ነገር ለራስ ስለሆነ ማለት አንድ ኢትዮጵያዊ ሲረዳ ዘር መርጦ አይደለም የሚረዳው ኢትዮጵያዊ በመሆኑ ብቻ ነው የሚረዳው እኛ ስናድግ ኢትዮጵያናችሁ ተብለን ያደግን ስንሞትም ኢትዮጵያዊ ሆነን በኩራት እንሞታለን ሀበሻ ቺኮች ማታሌ ከፍቅረኛቸው ጋር በቃ እራት ተጋብዘዋለች መልሆነለ መላርገለ እንዴልሆነለ ነው ጭውቷ እንክብካቤ ይመራል ጧት ላይ ግን ፊቷን ተዘፈዝፈዋለች እንደዚህ ስትሆን ብራዘር እንዳትደነግጥ ድሮም ሴቶች የሚፈልጉትን እስኪያገኙ ድረስ ነው ሰላም ሰዎች እንደናችሁ ዛሬ እዚህ ተገኘነው እንግዲህ TikTok ላይ እንደምናየው ብዙ የዩኒቨርሲቲ ተማሪዎች ዳባቸው ምን ያህል እንደሚጠነክር ሲያሳዩን ነበር እኛንም የኛ ለፋሳይት እዚህ ተገኝተናል እስኪ አብረን ነው የኛ ዳቦ ነው አያችሁ ትርካሬ ይሄን በልተን ነው እንግዲህ እኛ አከል ነው ይሄው ይሰማኛል ጥሩምባ ይሄው ይነፋሉ ጥሩምባ ለልታው ጭፈራው ደምቀ ፍቅሬ ተመልሶ ቀፋ ረጉድ ፈላ ፍራቲሉን ታይን አሳጣ ከልብህ ወንዶቼ ዛሬ አንድ ሚስጥር ልገራችሁ ከሚስት ጋር ወይ ከገርል ፍሬንድ ጋር እየተጨቃጨክ በመሃል ማለት ነው ማክ ምን አለችክ ታሰማ ቀርታ አይደለም የተናገርከው ነገር አልጣማትም እንድታሻሽለው ሁለተኛ ድል እየሰጠችክ ነው ነቀበል እንዴ አነስ ምክር ከፈለጋችሁ ወንዶች ፎሎ አርጉኝ እሺ ብዙ ሚስጥሮች አሉ ሴቶች እነግራችኋለሁ እንዴ ሰሙ ደሞ ሴቶች ኦ ማዘር በሰላም ታግላግላለች እንኳን አብሮ ደስ አለ ለሁላችሁ ይሁን ልጅ ይሁን የወንድ ነው የለለችው ስሙ አልወጣለት መስካን ግን ለጊዜው አማር ታይውሏል እናማ አመሰግናለሁ ቢያቸው አንዳንድ ወንዶች በጣም ነው የሚገርሙ ፍቅረኛ ያያላቸው የለኝም ምንም ነገር ይላሉ ብራዘር ምን ሆነ ነው ያለህን እኮ ስታመሰግን ነው የሚጨመረል አይወድማ ሃይ ጋይስ ዛሬ የክሬም ከረሜል አሰራር ነው ማሳያችሁ እንዳለ ኮተቶች መጨረሻ ላይ ስለመጽፍ በትግስት ተጠብቁ አንድ ቀላስ ስኳር እናቀልጣለን ልክ ሲቀልጥ መጨረሻ ላይ ትንሽ ውሃ እናደርግበታለን እንዳይቀጥን ከዛ በቃው ላይ መጨማመር ነው ውሃ 1 ሊትር አንድ ቀላስ ከግማሽ ወተት አንድ ቀላስ ስኳር ይሄንን አንድ ላይ እናፈላዋለን
አራት ሙሉ እንቁላል አራት ደግሞ አስኳላም ብቻ አንድ ላይ በደንብ እንመታለን ቫኒሊያ ሁለቱንም አይነት ፓውደሩንም ያንንም መጨመር ነው በደንብ በእጃችን እንመታዋለን ከዛ ባትራው ላይ ውሃን ጨምራለን ወተቱ ከፈላ በኋላ እንቁላል ውስጥ ቀስ በቀስ እየጨመረን እናማሰላለን መጨረሻ ላይ ከለር ትንሽ ከለር እንዲኖረው እናጠላዋለን እንጨምራለን ለአንድ ሰዓት ያህል ኦቨን ውስጥ ይቀመጣል ረሻው ይሄንን ይመስላል ከፈለጋችሁ ከኬክ ጋር ሚክስ ማድረግ ትችላላችሁ መድራ በሻ ማለት በውጭ ሀገር የምትኖር ነጭ ቸከስ ምናምን አገኘው ብለሽ ልትከኪ ስትጂ ማለት ተከክተሽ እንዳመጪ እዚህ ጋር የምታዩአቸው ትራንስጀንደር ወይንም ደግሞ ወንድ የነበሩ ወደ ሴትነት የተቀየሩ ናቸው እና ፍሬንዶች ምን ለማለት ነው ቼክ ያረጋችሁ ለማለት ያል ነው እዚህ ጋር ኢንተግሬት አድርገን የኤክስን ዋጋ እናገኛለን ማለት ነው የኤክስ ዋጋ ስንት ነው ምንድነው የሚጮህ ደግሞ አረ ልተኛበት አሁን ጥፍሬን አስተካክዬ ማታ ለዴት መዘጋጀት አለብኝ ምንድነው ደግሞ ምንም ላይገባኝ ነገር ለምን እንደመጣው ነገር አግብ ለምንድነው የመጣው ምንድነው ዝም የምትሉት እኔ እዚህ መለፈልፈው ለእናንተ አንዴ ምንም መማር አይፈልግ እዚህ መቀመጥ ማይፈልግ ካለ ሞታት ይችላል እኔ ምንም አለው ሞታት ይችላል ይወጣላ ና እንዳቴንዳንስ አልከም አቴንዳንስና ቀብል ልትወጣ ነው አረ ጉድ ምን አይነት ልቀብ እንካ አቴንዳንስ እንጻፍልኝ ከዛው ጣ ኤፍን ተጠብቃልከ ሄድ ተውጣ ራሳ እንዴ መውጣት ቢፈልግ ይወጣልኮ እኔ እንደሆነ የመጣውትም አቴንዳንስ ለመፈረም ነው ያው ካፈረም ያለው ወጥቼ ይላል አይ ይሄ ሞራል ቢኖርኝ የብደርስኩ የሞራል ነው የምታወራው አይ እዚሁ ነው ሚስተር የሚገርምሽ ነገር በህይወቴ የማይረሳኝ ማለት ነው አንድ ቀለታ የነ ማዘርና ፋዘር ሩም ተጻራ ሰራተኛ ለብቻ ናት እሷ እና ያጸዳች ከዚህ ሆነ ሻንጣ ታያለች አልጋው ላይ ማለት ነው ሻንጣውን ብድግ ስታደርገው እሄ ትልቁ ሻንጣ ኢትዮጵያ ስትሄዱ ሞታችሁ በስም ትሄዱ ማለት ነው ለካ ክፍት ነው ግልብጥ ቢል ምን የብር ማአት እና እንደዛ ነበር የምንኖረው በቃ የሆነ ነገር አንስተሽ ተሳስተሽ ግልብጥ ስታደርገው ወይ ዳይመንድ ይሆናል ወይ ወርቅ ይሆናል ወይ ብር ይሆናል እንደዛ ነበር እኛ ቤቴን እናሳልፈው እንደው መቼ እንደምትጨርሹም እኔ እንጃ ፈጣሪ ጉልበት ይሁንሽ በተለይ ቤተሰቦችሽ ያቃሉ ኢትዮጵያ ውስጥ የሚኖር ሰው ግን ይሄንን ቪዲዮ ቢያይ ጥሩ ነበር በተለይ ገንዘብ ገንዘብ ለሚል እናንተ ገንዘብ ላይ የተኛችሁም ይመስላችሁ ብዙ ሰዎች አሉ ውይ ፈጣሪ ጠብቀሽ